ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የስድስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? ሁላችሁም ደህና ናችሁ? መልካም። ተማሪዎች ባለፈው ሳምንት የሬዲዮ ትምህርት የተማራችሁትን ታስታውሳላችሁ? እስኪ የምታስታውሱትን ለመምህራችሁ ንገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ባለፈው ሳምንት የሬዲዮ ትምህርታችን የተማርነው ስለ አለት አይነቶችና ምደባ ነበር ካላችሁ በትክክል መልሳችኋል። ባለፈው ሳምንት የሬዲዮ ትምህርታችን ስለ አለት አይነቶችና ምደባ ነበር የተማርነው ካላችሁ በትክክል መልሳችኋል። ተማሪዎች የአለት አይነቶችና ምደባ በሚለው የሬዲዮ ትምህርት አለቶች የማዕድናት ቅልቅል መሆናቸውን በዓለምም ይሁን በኢትዮጵያ ያሉት የአለቶች ስርጭት የተለያየ መሆናቸውን የአለት አይነቶች ደለል አለት፣ ልውጤ አለት እና ግይ አለት ተብለው የተከፈሉ መሆናቸውን ደለል አለቶች በጎርፍ በበረዶና በነፋስ አማካይነት ከከፍተኛ ቦታ ተንሸራተው በውቅያኖስ ወይም በውሃ ውስጥ ከተከማቹ በኋላ የሚፈጠር ጠንካራ አለት መሆኑን፣ ልውጤ አለቶች ደግሞ በደለል አለትና ግይ አለት መካከል ባለ ከፍተኛ ሙቀት አማካይነት በመቀቀልና በመብሰል የሚፈጠሩ መሆናቸውን፣ ግይ አለቶች በእሳተ ገሞራ ፍንዳታ አማካይነት የቀለጡ ልውጤ አለቶች ወደ ገጸ ምድር ፈሰው በመቀዝቀዝና በመጠጠር የሚፈጠሩ መሆኑን ተምራችኋል። አስታወሳችሁ ተማሪዎች? መልካም። ተማሪዎች በዛሬው የሬዲዮ ትምህርታችን ደግሞ ስለ ከባቢ አየርና ንብብሮቹ እንማራለን። ተማሪዎች ለመሆኑ ከባቢ አየር ምንድን ነው? እስኪ ስለ ከባቢ አየር የምታውቁትን ለመምህራችሁ እጃችሁን እያወጣችሁ ተናገሩ። መምህር ባኮን የተማሪዎቹን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቻችሁን ተናገራችሁ? መልካም። ከባቢ አየር መሬትን እንደ ብርድ ልብስ ሸፍኖ የያዘ የተለያዩ የአየር አይነቶች ነው አላችሁ? ጥሩ። ከባቢ አየር በውስጡ ለሕይወት ጠቃሚ የሆኑ የተለያዩ ጋዞችን ይዟል። በከባቢ አየር ውስጥ ከሚገኙ ዋና ዋና የጋዝ ጥንቅሮች ውስጥ አንዱ ናይትሮጂን የተባለው ነው። ናይትሮጂን ጋዝ 78 እጅ ያህሉን የከባቢ አየር መጠን የሚሸፍን ሲሆን
ኦክሲጂን የተባለው ጋዝ ደግሞ 21 እጁን ይሸፍናል። ያለ ከባቢ አየር በመድር ላይ ህይወት ሊኖር አይችልም። ከባቢ አየር በሙቀት አማካይነት የተለያዩ ንብብሮች አሉት። ተማሪዎች ከባቢ አየር ስንት ንብብሮች እንዳሉ ታቃላችሁ? ከባቢ አየር ስንት ንብብሮች እንዳሉት ታቃላችሁ? እስኪ መልሶቻችሁን ለመምህራችሁ ንገሩ። እባኮ መምህር መልሶቻችሁን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ከባቢ አየር ስንት ንብብሮች እንዳሉ ተናገራችሁ? ከባቢ አየር 4 ዋና ዋና ንብብሮች አሉት ካላችሁ በትክክል መልሳችኋል። እስኪ አሁን ደግሞ የህብረተሰብ ሳይንስ ትምህርት ባለሙያ የሆኑት አቶ ቢያዝን በስድስተኛ ክፍል ተገኝተው ስለ ከባቢ አየር ንብብሮች የሰጡትን ገለጻ እንከታተል። በጥሞና አዳምጡ ተማሪዎች። እንደምን አደራችሁ ተማሪዎች? ደህና እንደምን አደሩ? እስኪ ትምህርታችንን በጥያቄ ልጀምር። ከባቢ አየር ምን እንደያዘና ንብብሮች እንዳሉ ታውቃላችሁ? ዛሬ እንግዲህ ስለ ከባቢ አየርና ንብብሮቹ እንማራለን። በጥሞና ተከታተሉ። ከባቢ አየር ለህይወት ጠቃሚ የሆኑ ጋዞችን ይዛል። የከባቢ አየር ጋዞች መጠን ከቦታ ቦታ ይለያያል። የከባቢ አየር በሙቀት ልዩነት አማካኝነት 4 ንብብሮች አሉት። እነሱም ታች ከባቢ አየር፣ አናት፣ ስሯጽና ሙቀዋ ከባቢ አየር ናቸው። በቅድሚያ ታች ከባቢ አየርን እንይ። ታች ከባቢ አየር ለመሬት ቅርብ የሆነና 80 እጅ የሚሆነውን ጠቃሚ ጋዞች የያዘ ነው። ከመሬት ከ10 እስከ 15 ኪሎ ሜትር የሚደርስ ከፍታም ይሸፍናል። በአብዛኛው ይዞታው ዳመና፣ ዝናብ፣ በረዶና የውሃ ላቦት የሚገኝበት ሆኖ ከፍታው ሲጨምር ሙቀት ይቀንሳል። አይሮፕላንም የሚበረው በዚሁ ክልል እንደሆነ ልብ አላችሁ ተማሪዎች? አዎ። መልካም። አናቶ ከባቢ አየር ደግሞ ሁለተኛው ንብብር ሲሆን ከ15 እስከ 50 ኪሎ ሜትር ከፍታ ይሸፍናል። በውስጡም ከ3 የኦክስጅን አተም የተሰራ ኦዞን የተባለ ሞለኪውል ይዟል። ከፍታ በጨመረ ቁጥር ሙቀት ስለሚጨምር ከላይ በጣም ሞቃት ንጣፍ አለው። የኦዞን ሞለኪውል የፀሐይ ብርሃንን መጥኖ ለማሳለፍና ለህይወት ጎጂ የሆኑ ራርቶ አክቲቭ ጨረሮችን ለመክላት ያገለግላል። ተማሪዎች እስካሁን ስንት የከባቢ አየር ንብብር አየን? 2። በጣም ጥሩ። አሁን ደግሞ 3ኛውን እንመልከት። እሺ። ስራጽ ከባቢ አየር ከመሬት ከ50 እስከ 80 ኪሎ ሜትር ያለውን ከፍታ ይሸፍናል። በዚህም ንብብር ከፍታ ሲጨምር ሙቀት ስለሚቀንስ ንጣፍ በጣም ቀዝቃዛ ነው። የተወሰኑ በአየር ሊታይ የሚችሉ ዳመናዎች ይገኙበታል። ሙቀዋ ከባቢ አየር 4ኛው ንብብር ነው። ከፍተኛ የሆነ የፀሐይ ጉልበት ስለሚያገኝ ከሁሉም በጣም ሞቃት የሆነ ክልል ነው። ስለዚህ ምንም አይነት ዳመናና የውሃ ላበት አይገኝም። ይህ ንብብር ሁለት ክፍል ያለው ሲሆን አንደኛው የመጨረሻው ከባቢ አየር ንጣፍ በውስጡ የኦክስጅንና ሃይድሮጅን ጋዞችን የሚገኙበት ነው። ሁለተኛው የላይኛው ከባቢ አየር ንጣፍ ደግሞ ዝቅተኛ የሃይድሮጅን እፍክታ የሚገኝበት ክፍሎች ናቸው። ተማሪዎች ግልጽ ነው አይደል? አዎ። ለዛሬ በዚህ በቃናል። ያልገባችሁ ካለ መጠየቅ ይቻላል። እዛ ጋ እጅ ታየኛል። ቀጥይ። የኔ ጥያቄ ዝናብ ያዘለ ዳመና የሚገኘው በየትኛው ንብብር ነው? አብዛኛው የዝናብ የውሃ ላበት ዳመናና የመሳሰሉት የሚገኙት ንጣፍ የታች አካባቢ አየር ነው። የኔ ጥያቄ ደግሞ የኢትዮጵያ አየር መንገድ
ከቦሌ ተርሚናል ወደ ባህር ዳር የሚያደርገው የአውሮፕላን በረራ በየትኛው የከባቢ አየር ንብረት ውስጥ ነው? ለማንኛውም የአውሮፕላን ልምምድና በረራ የሚያደርጉ እንቅስቃሴዎች በታሽ ከባቢ አየር ንብብር ነው። ሌላ ጥያቄ አለ? ከሌለ በጥሞና ስላደመጣችሁኝ አመሰግናለሁ። እኛም እናመሰግናለን። ተማሪዎች ከባለሙያው ገለጻ ጠቃሚ መረጃ እንዳገኛችሁ እርግጠኛ ነኝ። አሁን ደግሞ የዕለቱን ትምህርት ዋና ዋና ፍሬ ሐሳቦች ላስታውሳችሁ። ከባቢ አየር መሬትን እንደ ብርድ ልብስ ሸፍኖ ያዘ መሆኑን፣ ከባቢ አየር ለሕይወት ጠቃሚ የሆኑ የጋዞች ጥንቅር ስለመያዙ፣ በከባቢ አየር ውስጥ ናይትሮጂን 78 ከመቶ እጅና ኦክሲጂን 21 ከመቶ እጅ እንደሚሸፍኑ፣ ለመሬት ቅርብ የሆነው የከባቢ አየር ንብብር የታች ከባቢ አየር ንብብር ስለመባሉ፣ ከሁሉም በጣም ሞቃታሙ ከባቢ አየር ሙቅ ህዋ ከባቢ አየር ስለመሆኑ፣ የኦዞን ሞሊኪውል ንጣፍ የፀሐይ ብርሃንን መጥኖ እንደሚያሳልፍ፣ የከባቢ አየር ንብብሮች ከሙቀት አኳያ የተከፋፈሉ እንደሆኑና ሌሎችንም ነጥቦች ተመራችኋል። አስታውሳችሁ ተማሪዎች? መልካም። ቀጥሎ ደግሞ ከትምህርቱ የቀረቡትን የክለሳ ጥያቄዎች ትመልሳላችሁ። መልሶቻችሁን ለመምህራችሁ ትናገራላችሁ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። የመጀመሪያው ጥያቄ በከባቢ አየር ውስጥ የሚገኘው የናይትሮጂን ጋዝ ጥንቅር ብቻ ነው። እውነት ወይስ ሐሰት? ልድገምላችሁ። በከባቢ አየር ውስጥ የሚገኘው የናይትሮጂን ጋዝ ጥንቅር ብቻ ነው። እውነት ወይስ ሐሰት? ተማሪዎች መልሱ ለሐሰት ነው። ምክንያቱም በአየር ውስጥ የሚገኘው የናይትሮጂን ጋዝ ጥንቅር ብቻ አይደለምና። ሌላው ጥያቄ ከከባቢ አየር ንብብሮች ሁለት ንጣፎችን ያዘው ሙቅ ህዋ ከባቢ አየር ነው። እውነት ወይስ ሐሰት? ልድገምላችሁ ጥያቄውን። ከከባቢ አየር ንብብሮች ሁለት ንጣፎችን ያዘው ሙቅ ህዋ ከባቢ አየር ነው። እውነት ወይስ ሐሰት? ተማሪዎች መልሱ እውነት ነው በማለት ከመለሳችሁ ትክክል ናችሁ። ሌላኛው ጥያቄ የከባቢ አየር ንብብሮች የተከፋፈሉት ከሙቀት አኳያ ነው። እውነት ወይስ ሐሰት? ልድገመው። የከባቢ አየር ንብብሮች የተከፈሉት ከሙቀት አኳያ ነው። እውነት ወይስ ሐሰት? ተማሪዎች መልሱ እውነት ነው በማለት ከመለሳችሁ ትክክል ናችሁ። የመጨረሻው ጥያቄ የኦዞን ሞሊኪውል የሚገኘው በታች ከባቢ አየር ንብብር ውስጥ ነው። የኦዞን ሞሊኪውል የሚገኘው በታች ከባቢ አየር ንብብር ውስጥ ነው። እውነት ወይስ ሐሰት? ተማሪዎች መልሱ እውነት በማለት ከመለሳችሁ ትክክል ናችሁ። ተማሪዎች ጥያቄዎቹን በዚሁ አበቃሁ። የዛሬው የሬዲዮ ትምህርታችንም በዚሁ ይጠናቀቃል። ሳምንት የዓመቱን የመጨረሻ የሬዲዮ ትምህርት ማጠቃለያና የክለሳ ፕሮግራም ይዘንላችሁ እንቀርባለን። እናንተም እንግዲህ በዚህ በሁለተኛው መንፈቀ ዓመት ውስጥ ከተማራችኋቸው ትምህርቶች ወደ ኋላ በመመለስ ክለሳ በማድረግ ለጥያቄና መልሱ ተዘጋጅታችሁ እንድትመጡ ይሁን። እሺ ተማሪዎች፣ በሉ እንግዲህ እስከዚያው ደህና ሁኑ። መምህር ደህና ሁኑ። ተማሪዎች ደህና ሁኑ።